የክፍል 18ን እይታ ስንጀምር ቦኒ ወደ ጀርሚ መቃብር ቦታ በመሄድ እየጎበኘችው ነበር። ወዲያውን ጀርሚ ወደ እሷ ጋር ይመጣና በፍጥነት አይንሽን ግለጪ ሲላት ከእንቅልፏ ባና ትነሳለች። እንዲሁም የተኛችበት ቤት በራሱ ጊዜ እሳት ተነስቶና እየነደደ ነበር። ቦኒም የምታት ኃይሏን ተጠቅማ ሙሉ በሙሉ እሳቱን ታጠፋዋለች። ርብቃ ደግሞ አላዚያን መድኃኒቱን ስጠኝ በማለት ስጨቀጭቀው መድኃኒቱን እንደሚሰጣት ቃል ይገባላታል። ነገር ግን መጀመሪያ ላይ አንድ ቅድመ ሁኔታ እንዳለና ይህም ቅድመ ሁኔታ ወደ ሰው ከተቀየረች በኋላ እንዳት ስትጸጸት ዛሬን ሰው መስለሽና የቫምፒሮችን ስራ አንዳችም ሳታደርጊ ካሳለፍሽ መድኃኒቱን እሰጥሻለሁ ይላታል። በሌላ በኩል የትምህርት ቤቱ ተማሪዎች ፕሮምናይትን ለማክበር ማታ ላይ አነስ ያለ ፓርቲ አዘጋጅተው ነበር። እናም ካርሎይን በዚህ ዝግጅት ላይ የምትለብሰውን ልብስ ለመግዛት እየመረጠች ነበር። ወዲያውኑም ርብቃና ኤሌና ወደ እሷ ጋር ይገባሉ። ካርሎይንም ኤሌና እናቷን እሷንና ቦኒን ለመግደል ሙከራ አድርጋ ስለነበር ለልብስ ሻጯ ይህንን ልብስ ማታ መጥቼ ወስዷለሁ ትላትና ሁሉንም ትታቸው ከዛ ትወጣለች። በመቀጠልም የካሜራው ትዕይንቶች ማታ ላይ ዝግጅቱ ተዘጋጅተውና ካርሎይን ቅድም የመረጠችውን ቀይ ቀሚስ ኤሌና ሻጯን በማናዘዝ ወስተው ራሷ ለብሳው እንመለከታለን። ካርሎይንም ቀሚሱ እንደተሰረቀ ስታውቅ በፍጥነት ወደ ክላውስ ጋር ትሄድና ዛሬ ኤሌና እሷ የመረጠችውንና ፕሮምናይቱ ላይ ለመልበስ የወሰነችውን ቀሚስ እንደሰረቀቻት እናም አንተ ከእሱ የተሻለ ቀሚስ አፈላልከ ካምጣልኝ በማለት ትነግረዋለች። ዝግጅቱ ቦታ ላይ ደግሞ ቦኒ ብቻዋን ቆማ በዝግጅቱ ቦታ መግቢያ በር ላይ ለትውስታ ተብለው በተቀመጡት ስክሪኖች ላይ እሷና ጀርሚ የተነሱትን ፎቶዎች እየተመለከተች ነበር። ወዲያውኑም ጀርሚ ወደ እሷ ጋር ይመጣል። ቦኒም ስትመለከተው በመንፈስ ሆኖ የመጣ መስሏት ለማረጋገጥ ሄዳ ትነካዋለች። ነገር ግን ጀርሚ በእውን ሆኖ ነበር የመጣው። በተመሳሳይ መልኩ እዚያው ዝግጅቱ ቦታ ላይ ማትም ብቻውን ቆሞ እያለ ርብቃ ወደ እሱ ጋር ትመጣና እኔ ወደ ሰው ብቀየር ጥሩ የመሆን ይመስላል ወይ በማለት ጠየቀችው። ማት ግን ከዚህ ቀደም ያደረገቻቸውን መጥፎ ተግባራት ስለሚያውቅ አንቺ ወደ ሰው ተቀየርሽም ቫምፒር ሆንሽም አንድ አይነት ባህሪ ነው ያለሽ፣ መቼም ጥሩ ሰው አትሆኝም በማለት ይነግራታል። በሌላ በኩል ካርሎይን ደግሞ ክላውስ የመረጠላትን ቀሚስ በማድረግ ወደ ዝግጅቱ ቦታ ትገባለች። ኤሌናም የካርሎይንን መምጣት ስትመለከት አውቃ ልታናድዳ ታስባ የለበስኩት ቀሚስ ያምራል ወይ በማለት ጠየቀቻት። ካርሎይንም በኤሌና ምክንያት ራሷን መቆጣጠር እየከበዳት ሲመጣ ስቴቨን ይመለከትና አውቆ ወደ እሷ ጋር ጠጋ በማለት እንደንስ ብሎ ይዟት ይሄዳል። እናም በዚህ ዝግጅት ላይ የፕሮምናይቱ ንጉስና ንግስት በመባል ሁለት ሰዎች የሚመረጡ ሲሆን ይህንን ምርጫ በማከናወን ላይ መድረኩን የምትመራው ኤፕሪል ነበረች። እናም ርብቃ ለመመረጥ ፈልጋ ወደ ኤፕሪል ጋር ትሄድና ንግስት በመባል እኔን ምረጪኝ ብላ ትጠይቃታለች። ኤፕሪል ግን ምርጫው የሚወሰነው እዚህ ቦታ ላይ ከተሰበሰቡት ሰዎች ድምፅ እንደሆነና እኔ ይህንን ነገር ማድረግ አልችልም አለቻት። በዚህ ጊዜ ኤሌና ወደ እነሱ ጋር በመምጣት ኤፕሪልን አንቃት ግዴታ ርብቃን ትመርጫታለች በማለት ትነግራታለች። በሌላ በኩል ቦኒ ደግሞ ጫካ ውስጥ ከጀርሚ ጋር እየደነሰች ነበር። ከዛም ጀርሚ ለቦኒ እሱ ሁሌም ካጠገቧ መሆን እንደሚችልና ለዚህ ደግሞ የሌላኛውን ወገን በር ግዴታ መክፈት እንዳለባት ይነግራታል። በዚህ ጊዜ ቦኒ ከእሷ ጋር ያለው ጀርሚ ሳይሆን ሳይለስ መሆኑ ይገባታል። ከዛም ለሳይለስ በድጋሚ ወደ እኔ ጋር እንዳትመጣ ትለውና ወደ ዝግጅቱ ቦታ ተመልሳ በመሄድ ለነ ስቴቨን ሳይለስ ጀርሚን በመምሰል ወደ እሷ ጋር መጥቶ የጠየቃትን ነገር በሙሉ ትነግራቸዋለች። እናም ይህንን ነገር እየነገረቻቸው እያለ ኤሌናና ርብቃ ከርቀት ሆነው የሚነጋገሩትን ነገር በሙሉ እያዳመጡ ነበር። ወዲያውኑም ኤፕሪል ወደ መድረኩ ላይ ተወጣና የፕሮምናይቱ ንግስትና ንጉስ በመባል የተሾሙት ማትና ቦኒ ናቸው በማለት ትናገራለች። ኤሌና ደግሞ ለርብቃ ሳይለስን ለማስወገድ አንድ መፍትሄ እንዳለና ይህም መፍትሄ ሳይለስ ቦኒን በአፋጣኝ ስለሚፈልጋት ቦኒን ካስወገድናት እሱ የሚፈልገው ነገር አይሳካም ትላታለች። ካርሎይን ደግሞ ዝግጅቱ ቦታ ላይ ብቻዋን ስለነበረች ይደብራትና ወደ ታይለር ቤት በመሄድ ከእሱ ጋር የተፈጠሩትን ነገሮች በሙሉ ማስታወስ ጀምራለች። ወዲያውኑም ሳታስበው ከኋሏ ታይለር ወደ እሷ ጋር ይመጣል። ከዛም በጣም እንደናፈቀችው ይነግራትና ይዞላት የመጣውን አበባ ሰጥቷት ሁለቱ ሙዚቃ በመክፈት እዛው እየደነሱ ራሳቸውን ማዝናናታቸውን ቀጠሉ። ዴመን ደግሞ ከዝግጅቱ ቦታ ወጣ ብሎ ብቻውን ቆሞ እያለ ስቲቨን ወደ እሱ ጋር ይመጣል። ከዛም ስለ አንዳንድ ነገር መነጋገር ይጀምሩና በንግግራቸው መሃል አለመግባባት ይፈጠራል። ስቲቨንም ወደ ዴመን ጋር በመጠቃት ሆዱ ላይ እንጨት ይሰካበትና ወደ አንተ አይምሮ መግባት በጣም ቀላል ነው በማለት ይነግረዋል። በዚህ ጊዜ ዴመን ከአጠገቡ ያለው ስቲቨን ሳይሆን ሳይለስ መሆኑ ይገባዋል። ከዚህም በተጨማሪ ስቴቨንንም ጫካ ውስጥ አንተን መስዬ ወደ እሱ ጋር ሄጄ አጥቅቼዋለሁ በማለት ይነግረዋል። ቦኒ ደግሞ አንድ ባዶ ክፍል ውስጥ ብቻዋን ቆማ እያለ ኤሌና ወደ እሷ ጋር በመምጣት ወደ ቫምፒርነት ተቀይራ ልታጠቃት ሞከረች። ቦኒ ግን የምታት ኃይሏን ተጠቅማ ኤሌና አቅማንሷት መሬት ላይ ወድቃ ከባድ ራስ ምታት እንዲይዛት ታደርጋለች። ማትና ኤፕሪልም የኤሌናን ጩኸት ሲሰሙ በፍጥነት ወደ ባዶ ክፍል ሲገቡ ኤሌናን መሬት ላይ ወድቃ ያገኟታል። ከዛም ቦኒን እንዴትም አረጋግተው
ማት ቦኒ የምታደርገውን ነገር እንድታቆም ያደርጋታል። ከዛም ቦኒ ራሷን ተቆጣጥራ ሁሉንም ትታቸው ከዛ ክፍል እንደወጣች ኤሌና ከመሬቱ ላይ በመነሳት ለኤፕሪል ቀደም እርብቃን የፕሮም ናይቱ ንግስት በመባል ምረጫት ብላት፣ እሷ ግን ቦኒን ስለመረጠች እንደተናደደችባት ተነግራትና አንገቷን በመንከስ ደሟን ከጠጣች በኋላ በድጋሚ እኔ ያልኩሽን ነገር ሳታደርጊ እንዳትተይ በማለት ትታት ከዛ ክፍል ትወጣለች። ማትም በቻለው አቅም የኤፕሪልን ህይወት ለማትረፍ መሬት ላይ ወድቆ መታገል ጀመረ። ይህንንም እያደረገ እያለ እርብቃ ወደ እነሱ ጋር ትመጣለች። ማትም የርብቃን መምጣት ሲመለከት በፍጥነት ለኤፕሪል ደሟን እንድታጠጣትና ቁስሉ አገግሞላት እንድትድን አድርጊያት ይላታል። ርብቃ ግን ዛሬ ለአላዚያ የቫምፒሮችን ምንም አይነት ስራ እንደማሰራ ቃል ስለገባችለት ይህንን ነገር ማድረግ አልችልም በማለት ነገረችው። ማት ግን ጥሩ ሰው ለመሆን ግዴታ ሌሎች ሰዎችን መርዳት እንዳለባትና ዛሬ ኤፕሪልን ለማዳን እየቻልሽ ነገር ግን ደምሽ ሳታጠጫት ብትሞት መድኃኒቱን ወስደሽ ወደ ሰው ብትቀየር እንኳን በህይወትሽ ላይ ምንም አይነት ለውጥ አታመጭም በማለት ይነግራታል። ቦኒ ደግሞ ብቻዋን ውጪ ላይ እየተጓዘች እያለ ኤሌና በድጋሚ ወደ እሷ ጋር ትመጣና ወደ ቫምፒርነት ተቀይረ አንገቷን በመንከስ ደሟን መጠጣት ጀመረች። በዚህ ጊዜ ቦኒ ራሷን ለመከላከል የምትሃት ቃላቶችን ስትናገር ኤሌና ከቦኒ አንገት የጠጣችውን ደም አንድም ሳታስቀር ሙሉ በሙሉ ትተፈዋለች። እንዲሁም መሬት ላይ ተንበርክካ ሰውነቷ እየተቀጫጨ ለቦኒ አትግደይም በማለት መማፀን ጀመረች። ነገር ግን ወዲያውኑ ስቴቨንና ዴመን ወደ እነሱ ጋር ይመጡና ቦኒን አረጋግተው እንድታቆም ያደርጓታል። ከዛም ቨርቬን በመጠቀም ኤሌናን ይወጓትና እዛው ራሷን ስታ መሬት ላይ ትወጥቃለች። በመቀጠልም የካሜራው ትዕይንቶች ርብቃ በማት ሀሳብ ተስማምታና ለኤፕሪል ደሟን አጠጥታት እንድትድን አድርጋት፣ ማትም ርብቃ ባደረገችው ነገር አመስግኗት ተሰናብቷት ይሄዳል። ነገር ግን ርብቃ ኤፕሪልን ስታድናት ክላውስ ተመልክቶ ስለነበር ማት እስኪሄድ ይጠብቅና ወደ ርብቃ ጋር በመምጣት ለአላዚያ የገባችለትን ቃል እንዳፈረሰች እናም እሱ አሁን ሄዶ ለአላዚያ የተፈጠረውን ነገር በሙሉ ይነግረውና መድኃኒቱን ለአንቺ ሳይሆን ለእኔ ሰጥቶኝ ኤሌናን ወደ ሰው ቀይሪያት ድቅሎቼን ማብዛት እጀምራለሁ በማለት ትቷት ይሄዳል። ርብቃም እንደዚህ አታድርግ በማለት ልትማጸነው ሞክራ ነበር፣ ነገር ግን ጭራሽ ምላሽም አልሰጣትም። በሌላ በኩል አላዚያ ደግሞ ብቻውን ቆሞ እያለ ርብቃ ወደ እሱ ጋር ትመጣና ዛሬ የገባችለትን ቃል በመጠበቅ ሁሉንም ነገር እንዳሳካች እናም መድኃኒቱን አሁን ስጠኝ በማለት ጠየቀችው። አላዚያም ምንም ነገር ብታደርግ ለራሷ እንደሆነና አሳክቸዋለሁ ካልሽኝ አምንሻለሁ በማለት መድኃኒቱን አውጥቶ ይሰጣታል። ርብቃም ወዲያውኑ መድኃኒቱን ተቀብለው ከዛ ቦታ ትሄዳለች። ነገር ግን እሷ በሄደችበት ቅጽበት ርብቃ ለአላዚያ ትደውልለትና እሷ እዛ እስክትደርስ ድረስ ምንም ቢፈጠር መድኃኒቱን ለማንም እንዳሰጠው በማለት ተነግረዋለች። በዚህ ጊዜ አላዚያ ሳይለስ ርብቃን መስሎ ከደቂቆች በፊት እንደሸወደ ይገባዋል። ከዛም ለርብቃ ከደቂቆች በፊት ቀደም ብለሽ ብትደውይ ኖሮ መድኃኒቱ ከመወሰዱ በፊት ላስቆመው ይችል ነበር በማለት ይነግራታል። ካርሎይን እና ታይለር ደግሞ ቀኑ እስኪመሽ ድረስ ሁለቱም እዛ እየጨፈሩና እየተዝናኑ አሳለፉ። አመሻሽ ላይም ታይለር ለካርሎይን አሁኑኑ ከሚስቲክ ፎል ለቆ በድጋሚ መውጣት እንዳለበትና ክላውስ እዚህ መሆኔን ካወቀ ችግር ሊፈጠር ይችላል በማለት ይነግራታል። ካርሎይንም እሱ በህይወት እንዲኖርላት ስለምትፈልግ ብቻ እንዴት ትፈቅድለታለች። ነገር ግን ታይለር ገና ከቤት እንደወጣ ከክላውስ ጋር ፊት ለፊት ይገናኛሉ። ክላውስም አጋጣሚውን ተጠቅሞ ታይለርን መግደል ቢችልም ነገር ግን ካርሎይን እንዳትከፋበትና ባደረገው ነገር እድሜ ልኳን እንዳጠላው ፈልጎ ለታይለር አምስት እስክ ቁጥር ድረስ ከዚህ ቦታ ካልሄድክ ልብክን ከሰውነት ካውጥቼ እገልካለሁ በማለት ይነግረዋል። ከዛም ገና መቁጠር እንደጀመረ ታይለር ልክ እንደ ንፋስ ከዛ ቦታ ፈጥኖ ያመልጣል። በመቀጠልም የካሜራው ትዕይንቶች ክላውስ ወደ ቤቱ ተመልሶ እያለ ጠረጴዛው ላይ አንድ ደብዳቤ ተቀምጦለት ይመለከታል። ይህንንም ደብዳቤ የላከችለት ካትሪና ስትሆን በደብዳቤው ላይ ኒው ኦርሊያንስ ከተማ ውስጥ እያለች ጄኒያን የተባለች አንዲት ጠንቋይ ለአንተ በጣም ትልቅ ሰርፕራይዝ አዘጋጅታ እያፈላለገችክ ነው ትለዋለች። እናም በቻለው አቅም በፍጥነት ከሚስቲክ ፎል ወጥቶ ወደ ኒው ኦርሊያንስ ከተማ እንደሄድና ጠንቋይ ያዘጋጀችለትን ነገር ሳይረፍትበት ማግኘት እንዳለበት ትነግረዋለች። ይህንንም ተመልክተን የካሜራው ትዕይንቶች ወደ ኒው ኦርሊያንስ ከተማ ይወስዱናል። እዚህ ከተማ ውስጥ የሚገኝ አንድ ባር ውስጥ ሄሊ ጄኒያን ከተባለችዋ ጠንቋይ ጋር ስለ ቤተሰቦቿ ጉዳይ እየተነጋገረች ነበር። ከዛም ሄሊ ለጠንቋይዋ ወደ ሚስቲክ ፎል ሄዳ ስለ ቤተሰቦቿ ልታጣራ ሞክራ እንደነበር፣ ነገር ግን ያን ያህል ተጨባጭ ማስረጃ እንዳላገኘች ትነግራታለች። በዚህ ጊዜ ጠንቋይዋ አንድ የተለየ ካርታን ትሰጣትና
ወደዚህ ቦታ በትጂ ስለቤት ሰቦችሽ አሪፍ ነገርን ታገኛለሽ በማለት ተነግራታለች። ሄሊም ስለቤት ሰቦቿ የምታገኙ ነገር እንዳለ ተስፋ በማድረግ ካርታውን ተቀብላት ከዛ ቦታ በመውጣት ጉዞዋን ጀመረች። ነገር ግን ሄሊ ሳታውቅባት ጄኒያን ከጸጉሯ ላይ ቁራጭ ወስዳ ነበር። ከዛ ምሽት እስኪሆን ከተበቀች በኋላ ወደ አንድ ጨለማ ቦታ በመሄድ ሻሞችን ደርድራ የምታት ቃላቶችን መናገር ጀመረች። በተመሳሳይ መልኩ ሄሊም ጄኒያን በሰጠቻት አድራሻ ወደ ቤት ሰቦቿ ጉዞዋን ጀምራ ነበር። ነገር ግን ጥቂት እንደ ጓዘች መኪናው ይበላሽባትና ከመኪናው በመውረድ በእግሯ ጉዞዋን ጀመረች። ነገር ግን ገና ከመኪናው ወርዳ ጥቂት እንደተጓዘች ያዞራትና መሬት ላይ ወድቃ ራሷን ትስታለች። እሷ በወደቀችበት ቅጽበትም ብዙ ጠንቋዮች ወደ እሷ ጋር በመምጣት ይወስዷታል። ክላውስ ደግሞ ወደ ኒው ኦርሊያንስ ከተማ በመድረስ ሰዎች በበዙበት አካባቢ ላይ እየተንቀሳቀሰ ነበር። ወዲያውኑም አንድ ጥቁር አሜሪካዊ ጠንቋይ ይመለከትና ወደ እሷ ጋር በመሄድ ወደዚህ ከተማ ሊመጣ የቻለው ጄኒያን የተባለችን ጠንቋይ ፈልጎ እንደሆነና አድራሻዋን አጣርተሽ ንገሪኝ በማለት ይነግራታል። ጠንቋያ ግን ይሄ ከተማ ማርሴል በተባለ ቫምፓየር እንደሚመራና እንደ ማርሴል ሕግ መሰረት እዚህ ከተማ ውስጥ ካለሱ ፍቃድ የትኛውም ጠንቋይ የምታት ኃይልን መጠቀም አይችልም በማለት ተነግረዋለች። በሌላ በኩል ማርሴል ደግሞ ባር ውስጥ ከአገልጋዮቹና ታማኝ ቫምፓየሮቹ ጋር በመሆን መጠጥ እየጠጣና እየተዝናና ነበር። ክላውስም ወደ እሱ ጋር ሲመጣ ከዚህ ቀደም ሁለቱም ስለሚተዋወቁ ማርሴል ክላውስን ሲመለከተው በስሙ ይጠራዋል። በዚህ ጊዜ የማርሴል አገልጋዮች ክላውስ ማርሴልን ለማጥቃት ወደዚህ የመጣ መስሏቸው ከማርሴል ኋላ ሁሉም በመቆም ድጋፋቸውን እያሳዩት ነበር። ነገር ግን ሁለቱም ደስተኛ በመሆን እየተሳሳቁ ሲተቃቀፉ እንመለከታለን። በመቀጠልም የካሜራው ትዕይንቶች ማርሴልና ክላውስ አንድ ላይ ቁጭ ብለው ስለ አንዳንድ ነገሮች እየተነጋገሩ ያሳዩናል። በወሬያቸውም መሃል ክላውስ ወደ ኒው ኦርሊያንስ ከተማ የመጣው ጄኒያን የተባለችን ጠንቋይ ፈልጎ እንደሆነ ይነግረዋል። ማርሴልም ለደቂቆች ያክል ከክላውስ ጋር እዛው ባር ውስጥ ካሳለፈ በኋላ ክላውስን ይዞት ከባሩ በመውጣት አውራ ጎዳናው ላይ መዘዋወር ይጀምራሉ። እናም ይሄ ከተማ በማርሴል አገልጋይ ቫምፓየሮች የተሞላ ሲሆን ክላውስ የሚመለከታቸው ሰዎች በሙሉ ቫምፓየሮች ነበሩ። ከዛም ማርሴል ሲያፏጭ አገልጋዮቹ ጄኒያን የተባለችዋን ጠንቋይ እጇን በገመድ አስረው ወደ እነሱ ጋር ያመጧታል። ከዛም ማርሴል ለጄኒያን እዚህ ከተማ ውስጥ ካለኔ ፍቃድ ማንም ጠንቋይ የትኛውንም አይነት የምታት ኃይል መጠቀም አይችልም ይላታል። እናም አንቺ ይህንን ህግ እያወቅሽ ለምንድን የተጠቀምሽው በማለት ሲጠይቃት ጠንቋይዋ ማርሴልን የሚያናድዱ ቃላቶችን መናገር ጀመረች። በዚህ ጊዜ ማርሴል ይዞት የነበረውን የሳፍ ቅርንጫፍ በመጠቀም አንገቷን እዛው ቆርጦ እንድትሞት ያደርጋታል። ይህንንም እንዳደረገ አገልጋዮቹ ቫምፓየሮች እየጮሁና እያፏጩ ጠንቋያ በመሞቷ ደስተኛ መሆናቸውን አሳዩ። ነገር ግን በዚህ ነገር ክላውስ ተናዶ ነበር። ከዛም ማርሴል ላይ እየጮህበት እንዴት ልጅቷን እፈልጋታለሁ እያልኩ ትገላታለህ በማለት ይጠይቀዋል። ማርሴልም እሱ የዚህ ከተማ መሪ ስለሆነ ለተከታዮቹ ቫምፓየሮች ትክክለኛውን ነገር ማሳየት እንዳለበትና ዛሬ እሷን ካልገደለ ነገ ደግሞ ሌሎች ጠንቋዮች የእሱን ህግ በመናቅ የምትሃት ኃይሎችን መጠቀም እንደሚጀምሩ ይነግረዋል። በመቀጠልም ክላውስ በማርሴል አገልጋይ ቫምፓየሮች አማካኝነት ጄኒያን ትሰራበት የነበረውን ባር ካጣራ በኋላ ወደዛ ይሄዳል። እዛም ሲገባ ሶፊ የተባለችዋን እህቷን ያገኛታል። ሶፊም ልክ እንደ እህቷ ጄኒያን እሷም ጠንቋይ ስትሆን ገና ክላውስ ወደ ባሩ ሲገባ ማንነቱን ታውቀዋለች። ክላውስም ወደ ሶፊ ጋር ጠጋ በማለት እህትሽ ከኔ ምን ፈልጋ ነው በማለት ይጠይቃታል። ሶፊም ምን እንደፈለገች ልትነግረው ስትል ሁለት የማርሴል አገልጋይ ቫምፓየሮች ወደ ውስጥ በመግባት ባሩ ውስጥ ይቀመጣሉ። ከዛም ሶፊ የእህቷ ጣፋንታ ለእሷም እንዳይደርሳት በመፍራት ለክላውስ አብረው የመጡትን ቫምፓየሮች ከዚያ አስወጣቸው በማለት ትነግረዋለች። ክላውስም ወደ ቫምፓየሮቹ ጋር በመሄድ በድጋሚ እሱን እየተከታተሉት ካገኛቸው እንደሚገላቸው ይነግራቸውና ሁለቱንም ትቷቸው ከዛ ባር ይወጣል። ከሰዓታትም በኋላ ሶፊ ስራዋን ጨርሳ ከባሩ ጀርባ በመግባት ሻማዎችን ለኩሳ እየደረደረች እያለ ቅድም ባር ውስጥ ገብተው የነበሩት ሁለቱ የማርሴል ቫምፓየሮች ይመጡና ክላውስ ከእህትሽ ምን ፈልጎ ወደዚህ ከተማ እንደመጣ አለቃችን ማርሴል ማወቅ ይፈልጋል በማለት ይጠይቋታል። እሷ ግን እንደማታውቅ ስትነግራቸው አንደኛው ቫምፓየር ሊያጠቃት ሞከረ። ነገር ግን ወዲያውኑ አልያዣ ወደዛ ይመጣና ሁለቱንም ካለአንዳች ርኅራኄ በጭካኔ ይገላቸዋል። በመቀጠልም የካሜራው ትዕይንቶች ክላውስም ብቻውን ቆሞ እያለ አላዣ ላሳየክ የምፈልገው ነገር አለ በማለት ሄሊና ጠንቋያ ሶፊ ወዳሉበት ቦታ ይወስደዋል። ከዛም ሄሊ ለክላውስ አሁን የምትነግረውን ነገር ጭራሽ ሊያምናት እንደማይችል ነገር ግን የእሱ ልጅ በሆዷ እንደያዘች ትነግረዋለች። ክላውስም በሰማው ነገር ግራ እየተጋባ እያለ ሶፊ እህቷ ኤንያን ሄሊን ለመጠበቅ አስባ የምታት ቃላቶች ስትናገር ማርሴል አውቆባት እንደገደላትና አሁንም ቢሆን አንተ ይቺን ከተማ ከማርሴል ነጻ ካለወጣት በስተቀር ልጅክንም ሆነ እናትየዋ ልታገኛት አትችልም በማለት ትነግረዋለች። ክላውስ ግን የነገሩትን ነገር ሊያምናቸው ስላልቻለ አላዣ ለክላውስ እረጋ ብለህ አዳምጥ በማለት ሲነግረው የክላውስ ልጅ የልብ ምት
በሄሊ ሁዱስቶ ነው ለክላውስ መስማት ይጀምራል። ነገር ግን አሁንም ስላልተዋጠለት ክላውስ ለአላዚያ ከፈለክ ሁለቱንም ግደላቸው ይለውና ተቶት ሲወጣ ተመልክተን ለዛሬ እዚህ ላይ አበቃን። ቤተሰቦች በቀጣይ በክፍል 19 እስከምንገናኝ ድረስ ቸር ሰንብቱ።